ነገርን መደጋገም ነገርን መደጋገም ማለት ምን ማለት ነው ለምሳሌ አንድ ነገር አዘሽው አላረጋም ያ ነገር ወሳኝም ሊሆን ወሳኝም ላይሆን ይችላል ዛሬ አዘሽው ማታ ሲመጣ አላመጣህልኝም ትያለሽ ወይ አልተደረገም ይሄ ነገር ያን ነገር ምን አደረከው ትላንት ያወራንበትን ትላንት ያልነውን ወይ ረሳሁት ወይ እንደዚህ እሱ በሆነ ምክንያት ወይ አልተመቸውም ወይ ያን ነገር ማድረግ አልፈለገም ወይ ደግሞ የኢኮኖሚ አቅሙ በዚህ ወቅት አልፈቀደውም ያን ነገር ሊያስረዳሽ አልቻለምና ወይ በመርሳትም በመዘናጋትም በቸልተኝነትም የተባባላችሁትን ነገር ላያደርግ ይችላል ዛሬ ጠየቅሽ ያ ነገር እስኪደረግ ድረስ ሁሌም ጧትም ማታም ያን ጥያቄ መጠየቅ ከሆነ በጣም ትሰለቻለሽ በጣም ማለት ነው ማንኛውንም ነገር በጠየቅሽ ቁጥር ምናልባት አንዴ ሁሌ ተጨቃጨቀሽ አንዴ ተደርጎልሽ ሊሆን ይችላል ሁለቴም ሲደረግልሽ አዋየ የኔ መጨቃጨቅ ወይ የኔ ቀን በቀን መጠየቄ ለውጥ አመጣልኝ ብለሽ ልታስቢ ትችያለሽ ግን ያን ነገር ምን ለምንድን ነው የሚያደርጉት ዛሬ ደጋም ያለመጠየቅ ፍራቻ ነው እንጂ ደስ ብሎት አይደለም የሚያደርገው ያ ደግሞ ሽሽትን ያመጣል የሆነ ቀን ያላደረገው ቀን አምሽቶ መግባት ወይ ሌላ ሙድ ውስጥ መግባት ወይ ቤቱን መጥላት ደረጃ ይደርሳል ስለዚህ ማንኛውም ነገር ሲደረግልን ሰው ከውስጥ ሆኖ ደስ ብሎት ማድረግ አለብኝ በቃ ስጋባ ደስ እንዲላት ይሄ ነገር ጠይቃኝ እኮ አላደረኩላትም ብሎ አስቦ ሲያደርገው ነው እንጂ ፈተና ሆኖበት እንደው ገናውን ጋብቼ እንደው ከሷ ጋር ልጋፈጥ ነው ለራሂን ጥያቄ ዛሬም ልጠየቅ ነው ይሄን ጥያቄ ይሄን ዲስከሽን ዛሬም ላደርግ ነው ብሎ ተሳቆ ማምጣት ወይም ማድረግ የለበትም ስለዚህ ቤተሰብ በተጣለ መጠን እህቶች አንድ ነገር ከጠየቅን በኋላ ካልተደረገ ዛሬ እንደግማለን ቀን በቀን ግን አንጠይቅ ቀን በቀን አላደረክም ለምን አላደረክም ቻልተኝነት ነው ማረክ ስላልፈለክ ነው ያለን ስለዛ ጉዳይ አናንሳው እንተወው በርግጠኝነት ጸጥ ስንል አንዴ ጠይቀሻል አይደለ ጸጥ በይ በራሱ ጊዜ ያደርጋል ይሄን እርግጠኛ ሁን ሞክሩት ሳትጠይቂው በቃ ዛሬ ማታ ሲመጣ ሌላ ሐሳብ አንሺ ሌላ ቀርሹ ያንን ነገር ጭራሽ ታዩ እንደምሱ እንዴት አልጠየቅሽኝም ካለ አይ በቃ ስላልተመቸ ነው ሲመች ታረጋለ ብዬ ነው በይ በመነጋቱ አስቦበት ደስ ብሎት ይዞልሽ ይመጣል ተጨቃጭቀሽው ስላልሆነ በፍላጎት እድሉን በቃ ፍላጎቱ እንዲያደርግ በቃ ከወሰንክ ደስ ካለ ከተመቻቸለ አድርግ ብሎ እንደመተው ነው ዝም ማለት መጨቃጨቅ ማለት ግን ግዴታህን ነው ግዴታህን አልተወጣህም ያዘዝኩህን አላደረክም ትዛዜን ጣስክ እያልሽ እንደመውቀስ ነው የሚቆጠረው ስለዚህ ቤት ውስጥ ማንኛውንም ነገር ከተጠያየቃችሁ ወይ ካዘሽ ወይ እንዲደረግልኝ ካልሽ በኋላ ያ ነገር እስኪደረግ ድረስ ደጋግመሽ ስለዛ ጉዳይ አታንሽ ታዩ በጣም ወሳኝ ነገር ከሆነ አብቃቅተሽ እንደ ሴትነትሽ እንደው እስኪያደርጋው ድረስ ተጨናንቀሽ ቤተሽን ሞያይ በተቻለ መጠን በጣም ኢምፖርታንት ካልሆነ ደግሞ እሱም ባሰበው ጊዜ ያደርጋል በጣም ከቆየብሽ ግን ከቆይታዎች በኋላ ከሳምንታቶች በኋላ የባለፈው ነገር ለምን ይችላልከው አልተመቸህም ወይ ምናን ብለሽ በቀልድ በጨዋታ መንገድ አንሺ እንጂ በተዛዝ ወይም ደግሞ እንዴት አልተደረገልኝም በሚል ስሜት አንድ ነገር ይዘን ማንለቅ ከሆነ ወንዶች ደግሞ በጣም ያስጠላቸዋል ቤታቸውም አንቺም ታስጠያቸዋለሽ እንደው ተገደው እንኳን ቢያደርጉ ደስተኛ ስላልሆነ ዛሬ ነገ ያደርግልሻል ግን ውስጡ ላይ ያለው ስሜት የጥሩ መንፈስ ወይም የጥሩነት ስሜት ወይ የመልክ አንቺን እንዲጓጓ ቤቱን እንዲጓጓ ደስተኛ ሆኖ ነገሮችን እንዲያደርግ ስለማያደርገው ነገርን መልቀቅ እንልመድ በቃ ቀን በቀን አናንሳ ማለት ነው ሶስተኛው ደግሞ ብዙ ሴቶች ማናቀው ግን በጣም መጥፎ የሆነና ወንዶችን ከቤት የሚያወጣቸው የሚያረቃቸው ባህሪያችን ምንድነው ማማረር በጣም ብዙ ሴቶች ችግር ነው ማማረር ሁሌና ማማረራለን በልጆችና ማማረራለን በሰራተኛና ማማረራለን በስራና ማማረራለን በህይወትና ማማረራለን በባላችንና ማማረራለን እህቶች በጣም የሚያሰለች ነገር ነው በጣም ማለት ነው አብሮ ላለ ሰው ሁሌ ከአጠገብሽ ያለው ሰው የሚያማርር ከሆነ ስልችት ይልሻል ህይወት ራሱ አንቺ ደስተኛ ሆነሽ ያጣጣምሽ እንዳትኖር ያደርጉሻል አንቺ ደስተኛ ሆነሽ ያጣጣምሽ ህይወትሽ በቃ እሱ ደስተኛ ሆኖ በስራው ደስተኛ ነው በልጆቹ በትዳሩ ትዳር ስላለው ዛሬ ባገኘው ነገር ዛሬ ባይበላ ነገ በመብላቱ ደስተኛ ሆኖ ህይወቱን እየመራው እቤት ያለችው ሴትዮ ግን የምታማርር ከሆነ በረካም ታነሳበታለች እሱንም በቃ ህይወት እንዲሰለችው ያደርጋል እነተም ለካኔ ረው በጣም የሚያስጠላ ህይወት ነው የኖርክ ያለው በቃ ትዳሬ ምንም ትርጉም የለውም ልጆቹም ለካለኔ ምንም ትርጉም የላቸውም እንደዛ ለፍቶ ደክሞ ተሸክሞ ወዛደርነት ሰርቶ ብዙ መስዋዕትነት ከፍሎ ያበላ ያጠጣ ቤተሰቡን አልহামዱሊላህ ያለ ከዛሬ ነገ ይሻላል ይያለ ቤቱን ለመሙላት እየታተረ ያለን ባል እቤት ያለች ሴት ምትማረር ከሆነ ከቤት ውጣልኝ በቃ እኔ እንደው ይሄው በቃ ታወኝ እንደማለት ነው
እና እሱም ስልችት እንዲለው ህይወት በህይወት ፍራስትሬት እንዲያደርግ ህይወት እንዲሰለቸው ህይወት እንዲከብደው ዳገት እንዲሆንበት ነው መታደርግ እንደዛ መታደርጉ እህቶች በኢኮኖሚም ከፍተኛ ቦታ ላይ እንሁን ምንም ቦታ ላይ እንሁን ማማረር በሰራሽ ታማረር ያለሽ አንቺ ምናልባት ብሶሽን የገለሽለት እኮ ነው ለሱ ቀን ያናደደሽን ቀን ያጋጠመሽን ቀን ያሳለፍሽው ነገር እየገለሽለት እንደመናገር ሊሆን ይችላል መታዩ እንደውኔ አሁን ሲሰራ ስልችት ነው ያለኝ አለቀይ እንዲብሉኝ ጓደኛዬ እንዲብላኝ እኔ አሁን ሲሄ ቤት ስልችት ነው ያለኝ ሰራተኞች እንዲያደርገውኝ እንዲወጡ እንዲገብቶ እኔ አሁን ሲሄ ትምህርት ቤት ስልችት ነው ያለኝ ዛሬ ለልጆቹ እንዲያዘዛቸው እንዲያድርጉ መጻፍ ግዟላቸው እንዲ ይሄ ትምህርት ቤት በየቀኑ ዋጋ እየጨመረ ነው በየቀኑ እንዲያለ ነው አሁን በቃ እኔ አሁንስ ምን ብያለኝ ነው ይያልን ምናወራ ህቶች አለ እኔ አሁን ሲወት በቃ አስጠላኝ ለምንድነው ምን ኖሮ ምናምን ይያል መማረርን አቆሚ ቢመርሽ እንኳን ለባልሽ መማረርሽን አታሳይ እሱም እንዲማረር እንዲሰለች ነው የምታደርጊው ከምንም በላይ ግን ሁሌም ይሄ ባህር ያለብን ህቶች በቃ ጠገባችንን ያለውን ሰው ወቁት ይያቆረቆዝ ነው በመንፈስ ይያቆረቆዝ ነው ማደግ የሚችል ሰው መለወጥ የሚችል ባላችንን እኛንም እሱም ተለውጦ እኛንም መለወጥ የሚችል ባላችንን እንዳይለወጥ ያደረግነው ነው ለምን ባለው ነገር ላይ አልহামዱሊላህ መትል ሴት በረካን ታመጣለች አልহামዱሊላህ መትል ሴት እኛ ምን እሱ እንኳን ሲማረር እኛ ምን ጎደለብን አልহামዱሊላህ ከኛ የባሰ ስንት አለ አልহামዱሊላህ እኛ ነው ያላገኘነው እኛ ያላገኘ ስንት አለ ይያልሽ መልካም ነገር መልካም ንግግሮችን የምትናገሪ መልካም ነገሮችን እንዲያይ የምታደርጊ መልካም ነገሮችን ምታይ ስትሆኚ ቢቸግርሽም እኮ ነው ልጅ ቢመርሽ ህይወት ቢያስጠላሽ እንኳን ያንን ስሜት ግን አውጥተሽ መግለጽ የለብሽም ያንን ስሜት ማንጸባረቅ ያንን ስሜት ወደ ውስጥሽ ማስገባት የለብሽም ነገ የተሻለ ቀን ይሆናል አልহামዱሊላህ ምትል ሴት ቤት ውስጥ በረካን ታመጣለች ቤት ውስጥ ደስታን ታመጣለች ቤት ውስጥ የሆነ ሰላምን ታመጣለች ባሏም ልጆቿም እንዲጓጓት ታደርጋለች ለምን ባላት ነገር ደስተኛ ናት ባላት ነገር ታመሰግናለች ስለዚህ ሰራም አልሰራም አይሳቀቅም ምንም በቃ ዛሬ ምን ያጋጥመኝ ይሆን ዛሬ ምን ያማረራት ይሆን ዛሬ ምን ትለኝ ይሆን ይያለ ተሳቆ አይደለም የሚመጣው ደስ ብሎት ነው የሚመጣው ያዘውን ነገር ይዞ ወደ አንቺ ሲመጣ እየሮጠ ደስ ብሎት ነው የሚመጣው ግን ምንም ሀብት ቢኖር ምንም ተድላ ቢኖር እዛ ሚሊየን ብሮችን ሰርቶ ቢውል እቤት ግን የሆነች ምሬት የሆነች ማማረርን የሚሰማ ከሆነ እቤቱ መግባት አይፈልግም እቤት በጊዜ መገኘት አይፈልግም አንቺም ማግኘት ልጆቹም ማግኘት አይፈልግም ስለዚህ በጣም እናማረር ሴቶች ይሄን ነገር እንዶ ባህሪም ሆኖብን ከሆነ ለማድም ሆኖብን ከሆነ ኖርማል ስሜታችንን እንደ መግለጫ ሲስተምም እየተጠቀምንበት ከሆነ አላስፈላጊ የስሜት መግለጫ ሲስተም ስለሆነ ማቆም አለብን እነዚህ ሶስት ነገሮችን እህቶቼ አሞኛል ማለትን አንድ ነገር ከያዝን አለመልቀቅን ቀን በቀን መጠየቅን ደጋግመን መጠየቅን በቃ ሁሌም እንዲደረግልን ምን ጠይቀውን ነገር ምን አማረረውን ነገር እንተው ሁሌም ባሎቻችን ማታ ሲመሽ ቤታቸውን ሲያስቡ ደስ ብሏቸው ቤታቸው ለመግባት እንዲጓጉ እነዚህ ነገሮች ማቆም አለብን ብየላለሁ እንደዚህ አይነት ባህሪ ያለባችሁንም ሰዎች የምታቁ በእንደዚህ አይነት ምክንያት ትዳራችሁ አደጋ ውስጥ የገባባችሁ እህቶች ካላችሁ ኮሜንት ላይ አስቀምጡልን ይሄን ይመስል ነበር የዛሬ ፕሮግራሜ ጥሩ ነገር እንዳገኛችሁበት እንደተማራችሁበት ተስፋ አደርጋለሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ